የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ህጋዊ ሰውነት ማጣትን በተመለከተ ውሳኔ ሰጠ የውሳኔውን ሙሉ ቃል ከዚህ እንደሚከትለው አቅርበዋለሁ ኢህአዴግ በሊቀመንበሩ በኩል ለኢትዮጵያ ብሔራዊ ምርጫ ቦርድ በላከው ደብዳቤ ግንባሩ መፍረሱን ለቦርዱ ያሳወቀ ሲሆን በሌላ በኩል ደግሞ ህዝባዊ ወያኔ ሀርነት ትግራይ ህወሀት በሊቀመንበሩ በኩል በተጻፈ ደብዳቤ ግንባሩ በመፍረሱ የንብረት ክፍፍልን አስመልክቶ ቦርዱ ውሳኔ እንዲሰጥበት ጥያቄ አቅርበዋል የግንባሩን መፍረስ የመወሰን ስልጣን የቦርዱ በመሆኑ ግንባሩም ሆነ ህወሀት ግንባሩ መፍረሱን መጥቀሳቸው የማይገባ ቢሆንም ቦርዱ ሁለቱ ሊቃነ መናብርት ያቀረቧቸውን የጽሁፍ ጥያቄዎች መሰረት በማድረግ ግንባሩ መፍረስ አለበት ወይ ከፈረሰስ ውጤቱ ምን ይሆናል በሚል ቦርዱ መርምሮ ውሳኔ ሰጥቷል በመሆኑም ቦርዱ የግንባሩ አባል ሶስት ፓርቲዎች ከግንባሩ ወጥተው አዲስ ውህድ ፓርቲ መመስረታቸውን የብልጽግና ፓርቲን አመሰራረት ከሚያሳየው መዝገብ ተረድቷል በመሆኑም ግንባሩ በተግባር መፍረሱን ቦርዱ በሙሉ ድምፅ ወስኗል የግንባሩ መፍረስ ተከትሎ ቦርዱ የኢህአዴግን ንብረት አስመልክቶ ውሳኔ መስጠት እንደሚያስፈልግም ተረድቷል በመሆኑም የኢህአዴግ አባል ድርጅቶች የነበሩት ሶስቱ ማለትም አዴፓ ኦዴፓ ና ደኢህዴን ብልጽግና የሚባል ፓርቲ መመስረታቸው በሌላ በኩል ደግሞ ህወት ህልውናውን ጠብቆ የቆየ ፓርቲ በመሆኑ በህጉ መሰረት በብልጽግናና በህወሀት መካከል የኢህአዴግን ንብረት ክፍፍል ማድረግ እንደሚገባ ቦርዱ ተገንዝቧል በመሆኑም ቦርዱ የኢህአዴግን ንብረት አስመልክቶ የሚከተሉትን ውሳኔዎች ሰጥቷል አንደኛ ብልጽግናና ህወሀት ንብረት ንብረትና ሂሳብ የሚያጣራ አጣሪ በጋራ እንዲሰይሙ ሁለተኛ በኢህአዲግ ስም ያለ ማናቸው ምዳ ተጣርቶ እንዲከፋፈል ሶስተኛ ከእዳ ክፍያ ቀሪ የሆነ ሀብት ሶስት አራተኛው ለብልጽግና ፓርቲ ወይንም የሶስቱ የኢህአዴግ አባል ድርጅቶች ውህድ በመሆኑ አንድ አራተኛው ደግሞ ለህወሀት ድርሻ መሆኑ ታውቆ በዚህ መሰረት ክፍፍል እንዲጠናቀቁ አራተኛ ከላይ የተጠቀሱትን ተግባራት በህጉ መሰረት በስድስት ወራት ጊዜ ውስጥ ለቦርዱ እንዲያሳውቁ ተወስኗል ውሳኔው በጽሁፍ እንዲደርሳቸውም ይሆናል ብሏል የኢትዮጵያ ብሔራዊ ምርጫ ቦርድ